እያናገርኩ ነው። አንተን እኮ አለቃት ነገር ቆይ፣ የምን ንቀት ነው? እዛ ቦታ ምን ትሰራለህ? ቆይ ምን አድርግ ነው የምትይ? ጭራሽ የምሄድበትን ቦታ እየተቆጣጠርሽ ነው? በስርዓት አናግረኝ፣ በስርዓት አናግረኝ። እናትህ እኮ ነኝ። ግን አንተ ምንድን ነው እሱ እንደዚህ ጠጋ ብለህ በእኔ የወጠረው? ፍቅር እንደ እናት እንድታከብረኝ እፈልጋለሁ። እዛ ቦታ ምን ትሰራለህ? ቆይ ምን አድርግ ነው የምትይ? ቆይ ምን አድርግ ነው የምትይ? ለምን ብታስጨንቂ? በቃ አታስጨንቂ፣ ተይኝ በቃ። ስንት ወራቶች አለፉ? እናት እያለ እንደ ለምን ይሄ ልጅ ለምን አንገት ያስቀባኛለሁ? ለምን ይህ ሰው መሳቂያ መሳለቂያ ታደርገኛለህ? እባክህ ልጅ፣ እባክህ ለኔ እኔ ማንንም አላስቸግርም። በቃ ይኸውልሽ፣ የራሴ ነው ውጤት ለራሴ አውቃለሁ። ትሬን በቃ ዝም በል
አንተ አግኝቼ ዛሬ ተናፍቀኛለች። አረ እንደውም አብሬያት ሁኝ ሁሉ ተናፍቀኛለች። መሽቶ ሲነጋ የምኖርላትና የምሳሳላት ሀገሬ አብሬን ስለሆንሽ ደስተኛ ነኝ። ቆይ ቆይ፣ ዛሬ ልደቷ ነው። ምን ልስጣት? አቤት ወይ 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 ወይ፣ አንበሲ እንደው በምርጫ ቅስቀሳ ሰዓት ይደወላል። ዛሬ ልደቷ ነው። የማ? ያገሬ። ላገሬ ካንተ ጋር እንደ ባለፈው አይነት ቆንጆ ቀሚስ አስቀምጥልኝ። ተው እንጂ ማን ተው ተው፣ ለምን ግራ ታጋባኛለህ ግን? ተው ገና ለገና ከፍልም ብለና ሲኖርኝ እኮ ከፍላለሁ። አይ ተው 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 እንጂ ተው እንጂ ማን፣ ምን እያልክ ነው? እንደ ካንተ ከወንድሜ ነው ቢኪኒዎች አስቀምጥልሃል። ቢኪኒ ምን ያደርግልኝ? ለአንተ ማን አለ? ለምትወስድላት ልጅ ነው እንጂ። አይቶ በቃ በኋላ እመጣለሁ። መጥቼ ወስዳለሁ። በቃ ቻው። እሺ ቻው። በኋላ ከጨረታ በኋላ ደውል። ሄሎ ሄሎ፣ እንዴት ነሽ? እንኳን ትልጅ የኔ እናቱ ላይ ነው የምናፍቅኝ። የኔ ፍቅር ናፍቆቴን በቃላት መግለጽ ብችል ምንኛ ደስ ባለኝ። ስሚ፣ እዛ ቦታ ጠብቂኝ እሺ? አሁን እመጣለሁ። እስከምመጣ በጣም ነው የምናፍቅኝ። ንፍቅፍቅ ነው የምትይ። ቻው የኔ፣ ትናፍቀኛለህ። ቻው ቻው። እሺ አማን እባላለሁ። ስትሪት ፎቶግራፈር ነኝ። ይቺ ካሜራ ያባቴ የመጨረሻ ስጦታ ነች። አሁን በሆቴል የምኖረው ከእናቴ ጋር ነው። ወደፊት ደግሞ ትልቅ የፎቶ ኤግዚቢሽን ማዘጋጀትና ዓለም አቀፍ ፎቶግራፈር ውድድር ላይ መሳተፍ እቅዳለሁ።
እንዴ? ምንድን ነው የሚያደናብርህ? የምር አላየሁትም። ሆን ብዬ አይደለም። ሆን ብዬ አይደለም ይለኛል እንዴ? ልፋቴን ሁላ እኮ ገደል ከተትክብኝ። ወይኔ ልፋቴ! የምር እኔ ታውቂ አይደለም። ባይሆን ላስተካክለው። ምኑን ነው የምታስተካክለው? በቃ እንደፈሰሰ ውሃ አቁጠረው። ወይኔ የምር እኔ አላየሁትም። ስላላየሁት እኮ ነው። ባይሆን ልክፈል። ሲጀመር መች መሬቱን አይተህ? አይኔ ያለው ሌላ ቦታ ነው። ቆይ ከትናንት ጀምሮ ስትከታተለኝ ነበር አይደል? ፎቶ እያነሳኸኝ ነው አይደል? አረ አረ በፍጹም ይህን ፎቶ ባይሆን ልክፈል። ብሩን ንገሪኝ፣ ስንት ነው? እንትን አይገርምም። ብር ይዤ ነበር ጥየዋለሁ ማለት ነው። ይኸውልሽ እኔት በጣም ይቅርታ። በቃ ይህን ካሜራ ያዥውና ባይሆን ነገ ብሩን ይዤ እመጣለሁ። ይህን ካሜራ ትመልሽልኛለሽ። ይኸውልህ እኔ ወንድም፣ እኛ ለፍታ አዳሪዎች ነን። እሺ የአንተ ንብረት እኔ ጋር ተቀምጦ ምንም አይጠቅመኝም። ምናልባት ዛሬ ጀበሬ መሰበር ስላለባት ይሆናል የተሰበረችው። በቃ ከላይ ነው ትእዛዙ። ስሜታዊ ሆኜ ስለጮኩብ ይቅርታ አድርግ። አረ ምነው ወዳጄ ምነው በመቶ በመቶ ጡት መያዣዋን በመቶ እቅፍ ድግፍ አድርጋ የምትይዘዋን በመቶ እችት እችት በመቶ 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 ችኮ ችኮ አትበለኝ፣ አንተ ችኮ አትበለኝ። ችክክ ያርግ እናት ያወጣችል ወንድዬን የመሰለ ምርጥ ስም አለኝ። ችኮ አትበለኝ። አንተ ምንድን ነው ጡት ማስያዥ እንደኔ ያስኩበናል? ምንድን ነው አንተ የምትለፋለፈኝ? ከመጣ ጀምሮ ምንድን ነው እንደዚህ ደግሞ ለምቦጭን ዘርግተዋል? ያንተ ዱካክ ነው መሰለኝ። አየሩም የለም ውልፍት የሚል ሰው አንድም ጠይቆኝ ያቅ። እባክህ ዛሬ ፎቶ ላነሳ ስል የአንዲትን ምስኪን ልጅ ሸክላ አልሰብር መሰለ? በዛ ላይ ደግሞ እሷን ፎቶ ላነሳ ስል እኮ የምስኪን ልጅ ሸክላ ስለሰበርክ ነው የተጸጸትከዋል። ጸጸትህ የኔን ስለይጡት መያዣ ስትረጋግጥ ግን አይጸጸትህ። በጣም ነው ያዘነችብኝ። አሁን ቆይ ምን ባረግ ይቅር ትለኛለች? በቃ ፎቶውን አንሳትና ስጣት ይቅር ትላለች። አሁን ፎቶውን አሳጥቤ ስለሰጠው ይቅር ትለኛለች? ወይ ጉድ! የሴቶችን ባህሪ ማወቅ ከኔ በላይ ላሳር። ይኸውልህ ፎቶውን አጥበህ ከሰጣት መውደድ ብቻ አይደለም ልትስምውላ ትችላለች። አማልሙት ልትስም ትችላለች። አታውቅም አንተ የሴቶችን ባህሪ። አማን አንተ እኮ አታውቅም። ሴቶቹ ፎቶ እንደሚወዱት እኛም ቢወዱን ጥሩ ነበር። አታውቅም እንግዲህ ይችኛዋን በመቶ አጆን በመቶ ምቾት ያላት በመቶ በመቶ ውይብዶ መጣሽ እንዴ? የእውነት ያጄን እኮ ልጨርስ ብዬ ነው። አልቀረብሽም። እሺ እኔ እኮ ሲስተር የላከችው ትንሽ ብር ስላለ አንዳንድ ነገር ከገዛዛው እንድታማርጭም ብዬ ነው። ደግሞ አንቺን ፋሽን አውቀሽ መኩራትሽ ነው። እውነት መቅድዬ ጨርሻለሁ። ግን ዲና ደህና ናት? ደውላለች? ደህና ናት። ያው በሀገረ ሳውዲ ሆና ምን ትሆናለች? ትደውላለች። ያው ዶላሩን ቶሎ ቶሎ ላክላክ አታደርግም እንጂ። ውይ መቅዲ ደግሞ በጣም ምስጋና ቢስ ነሽ እንዴ! እሷ በምትልከው ብር አይደል እንዲህ እንደዚህ የምትንቀባረር ምትንቀባረሪ ትንቄ መንቀባረር። ቆይ ምን አድርጋልኝ ለማመሰግናት? ሰው ለእህቱ ስንት ነገር ያደርጋል። እሷ በሆን $100 ምናምን ተረቡርልኛለች። አረ እንደዚያ አይባልም። እሷ ምክ ያለችው ሰው ሀገር ነው። ሰው ሀገር ደግሞ ምን እንደሚያጋጥም አይታወቅ። ዝም በይ እባክሽ። አንቺም ከዚህ ሀገር አትውጪና ጭቃሽን ስለጥፊ ትኖሪያታለሽ። ይህን እኮ ለመስራት መመረጥ ያስፈልጋል። በጣም እኮ ይህና ይልቅ ተነሳሽና የምታጋዥኝ ከሆነ እንሂድ። ከእሷ የበለጠ አንቺ አታናጅኝ። እስቲ ቆይ አሁን ፍረጅኝ። ምን አለበት ዝም ብላ አንድ ጸጉር ቤት ምናምን ብትከፍትልኝ? እንዴ ኧረ መቅዲቴ፣ እሷም እኮ የራሷ ህይወት አላት። አንቺም ደግሞ ከሰው መጠበቅ ትተሽ እስኪ በራስሽ ለመንቀሳቀስ ሞክሪ። ኦ ሴትዮ፣ ምትሄጅ ከሆነ ተነሳሽና እንሂድ፣ ካልሆነ እንሂጃ። እሺ እሺ፣ ጠብቂ፣ ልብሴን ቀይሬ ልምጣ። አንተ ሰው እንደዚህ እየተኮሳተረ ራሱ ያምራል።
የትኛዋ ሴት ናት እንደው የራሷ ፊት ያላት? እስቲ ንገረኝ፣ የትኛዋ ሴት ነች? አረ በእናትህ ቆንጆማ ቆንጆ ነች። በቁንጅናዋማ እንደናደር። ይሄኔ ያንን ዱቄቷን ተቀብታ ይሆናል። ደግሞ ምንድን ነው እንደዚህ ባንዴ መዝረክረክ? እንዴ ቆፍጠን በል እንጂ፣ እንደ ወንድ ቆፍጠን በል። እንደኔ ቆፍጠን አትልም እንዴ? ያነበብኩት መጽሐፍ ላይም ሴት ሰዎች ወንድን ቆፍጠን ያለ ወንድን ይወዳሉ ይላል። እንደዚህ ነው የሚለው፣ ቆፍጠን በል እንደ ወንዶች። እሺ። ወይኔ ወይኔ፣ ምንድን ነው የማየው? ስማ፣ የነገርኩ ልጅ ያችሁት ነው። እኔ ንሽ ወደዚህ ከመጣ የሚሻጥላ። እሺ። እየተከታተልኩሽ ነው ወይስ እየተከታተልሽኝ ነው? እሱን አንተ ልጠይቅህ እንጂ ደግሞ እዚህ ምን ትሰራለህ? እዚህ ምን የሚሰበር ነገር አለ? የገበያ ቦታችን ነው። ምን ፈልጋችሁ ነው? ለእናንተማ ጉጭ ጉጭ ላላችሁት፣ እንደውም ማስታወቂያ ስለምትሰሩልን ቆንጆ ቆንጆ እንሰጣችኋለን። ይኸውልሽ ይሄ በጣም ናይክ ነው። አየሽው? ናይክ። አይ ወንድም፣ እኔ አልገዛም። ለእሷ ነው። ለእሷ ነው? ለእሷ እንኳን። አይ ባይሆን ለእኔ ለቅጣት የሚሆን አንድ ልግዛልሽ። አይ እኔ ከማላውቀው ሰው ስጦታ አልቀበልም። ችግር የለውም። ጀበናሽን ስለሰበርኩ ለሱ በቃ ይቅርታ መጠየቅ ይሆንኛል። ለሷም ቢሆን አለ ቆንጆ። ይሄ በደንብ ይዝልሻል። በዛ ላይ ገመዱም አሪፍ። አመሰግናለሁ። ጀበናዬን ስለሰበርክብኝ ቅጣት ስለሆነ ነው የተቀበልኩ። ለሌላ ጊዜ ግን ስትራመድ አትደናበር። እሺ። አመሰግናለሁ። እርግጠኛ ነኝ ደግሞ በጣም ነው የሚያምርብሽ። ከዚህና ከዚህ ይሄ እንዴት ጦታሽ ነው የምትከፍለው? እንዴት ያማል እንዴ! ላሳያት ብዬ እኮ ነው ደገፍ ነው ያረኳት። ደገፍ ማድረግ ያስቆጣናል። እቺ ታዲያ ምን ቦታ አንተ በገዛ ምልቶ ነው ለጡት መያዣ እንዴት ስለተደገፈች እንደሆነች ምንድን ነው የምታመጣብኝ ግን አንተ? ማሮን እያዳመጥሽ ነበር እንዴ? ሰው ማ? እኔ መቼ? የኔ ልጅ አበባ፣ እባክህን እንደ እናትና እንደ ልጅ አንድ ጊዜ ቁጭ ብለን እናውራ። ምንድን ነው የምናወራው? ስለምን እናወራለን ልጄ? ስለ አንተ ህይወት ነው። ስለ ራሴ ህይወት ራሴ ያውቃል። መልካም ቀን ሮማን። ግራ የምታጋባኝ? ቆይ ምንድን ነው ግራ ያጋባው? በቃ እኮ ሲኖረኝ እሰጣለሁ አልኩ አይደል? እና ለሀገሬ ልደት ባዶ እጄ ልሂድ? እኔ መቼ እንደሱ አልኩ? አንተን ደስ ይበለኝ እንጂ ያልከኝን ሁሉ አደርጋለሁ። አንተ ብቻ አንድ ነገር እሺ በለኝ። እስኪ እሺ በለኝ፣ ይኸው ያልከኝን አደርጋለሁ። ይኸውልህ፣ አሁን አደራ ብሩን ቶሎ ስጠኝ እንዳትለኝ። እኔ አሁን ብር ከየትም ላመጣ አልችልም። ኧረ ተው አማን። አሁን ስለ ምን አይነት ንግግር ነው የምትናገረው? ስለ እንደዚህ አይነት ነገር ማን አወራ? እንደው እስኪ እሺ በለኝና ዛሬ ይሄን ልብስ ቀይረው። እስኪ እኔ ዛሬ ልግዛለሁ፣ ሌላ ልብስ ቀይሬ። ምንድን ነው ያልከው? ቀይረው። ገና እንዴት ነው አንተ የምታወራው? አሁን እኔ ልብስ ቸገረኝ አልኩ? ልብስ ግዛልኝ አልኩ? ይሄን ስለሰጠ አፍ እንዳመጣልህ ታወራለህ? አልፈልግም፣ ውሰደው።
አልፈልግም። ሁለተኛ እንደዚህ እንዳትናገርኝሽ። እንዴት እንደደከመኝ በሩጫ ነው የመጣሁት። በሩጠ ሳይሆን በደረሰ ነው። አንተ ደግሞ ሩጠህም አርፍደን የደረስከው። ስለዚህ ሩጫ ከንቱ ድካም ነው ማለት ነው። የኔ ፍቅር፣ ሩጫ እኮ ከንቱ ድካም ሆኖ ያውቅም። በዛ ላይ ደግሞ ለአንቺ ለቆንጆ አባል ልደት የልደት ስጦታ ለመግዛት ነው የቆየሁት። ከምንም ነገር በላይ እኮ ሰው ይቀርማል። ደግሞ ለእኔ እስኪ ትልቁ ስጦታ አንተ አለህልኝ። ሁሉም ነገር ትርፍ ነው። አንተ ለእኔ በቂ ነህ። ለማንኛውም ይህ ስጦታ ያንቺ ነው። ለአንቺ ስጦታ ለመግዛት ስልክ ሆኖ የቆየሁት። እንደውም የሆነ ሀሳብ አለኝ። ምን? ለምን ልብን ስጦታ አድርጋ አትሰጠኝም? የኔ ፍቅር፣ ልቤ እኮ ሁሌም አንቺ ጋር ነው ያለው። በቃ እሱ ለእኔ በቂ ነው። ከዚህ በኋላ ለልደቴ ምንም አይነት ስጦታ አልፈልግም። ሁል ጊዜም ታማኝ ልብን ስጦታ አድርገህ ስጠኝ። የእውነት የምታፈቅረኝ ከሆነ ለዘላለም በልብ ውስጥ አኑረኝ። ራሄል ደውላልኝ ነበር። ምን አለች? መከራው አለች። ገምቼ ነበር። ምኑ ነው የገመትከው? መከራውን ስለምትል ነው። ይሄ ምን መገመት ያስፈልገዋል? የሁል ጊዜ ንግግሯ ነው። እና አሁን ልመክረኝ ነው? ከቻልክ መቀለድህን አቁም። ቢያንስ እኮ እናት ነች፣ ልትሰማት ይገባ። እኔ አንዳንዴ እናቶች መሰማት እንጂ መስማትን ስለማይፈልጉ እኮ ነው። አንተ ምን ሆናል? እንዴት ነው የሚያደርግህ? እንዴ ምንድን ነው ይሄ? አደግኩ አደግኩ ማለት ተው እንጂ እናቶች እኮ አንዳንድ ጊዜ ለልጆቻቸው መልካም ነገር ነው የሚመኙት። ግን መጥፎና ጥሩ የሚመዝኑበት ሚዛናቸው እኔ ልክ ስለመሆኑ ስለምጠራጠር። አንተ ለምንድን ነው እንደዚህ የምትለፋለፈኝ? ሰው ሲመክር ስማ እንጂ ነው ወይስ እኔ እንድትመክረኝ ነው? አንተ አማን ወቅስ። እንግዲህ ይህንን ይመስላል የኔ ነገር። መቼስ ምን አረጋለሁ ሲያመጣው ስ መልሰጡስ ሰላም ሳትላቸው ልታልፍ ነበር። እንዲ ሳ እንዴ ነ የኔ ልጅ እያየን ዝም ብላ ልታልፍ ነው እንዴ? ነ ዝናሽ መድኃኔዓለም ድረስ። አንተ ይች ባቄላ ያደረች እንደው አትቆረጠም ማለ ሀገሬ ሰው። አንተ የሰፈራችን አድባር የሆኑትን እማማ ዝናሽን አንቺ ብለህ ስትናገራቸው እንደ ትንሽ ላፍ ክብር የለህም? አንቱታ የክብር መገለጫ ሆነ ያውቅ። መቼም ፈጣሪያችንን አንተ እንጂ አንቱ አንለውም ማለት። መቼም ሰው ደግሞ ከፈጣሪ ይበልጥ። ለዛ ነው አንቺ ብዬ ጠሯት። እሰይ የኔ ልጅ ልክ ብለሃል። እኔም በሆን እኮ ገና ልጅ ነኝ። እኔ የምልህ ልጅ አንድ ነገር ላማክረህ ነበረ። እስቲ አረፍ በል። አረፍ በል እያሉ መሰለኝ። ሂድና ቁጭ በል እንጂ የምን ንቀት ነው? አማኔ የኔ ልጅ ለምን ልምድ ሰጠች? ቀደባ ክርፍ አታረገኝም። እሱ እኮ ነው የቀረ። እናት በአንተ ጉዳይ ተጨንቃለች። በማያስጨንቅ ነገር መጨነቅ ልክ ስላልሆነ ነው። አያስፈልግም ብዬ ነው። አንተ ልጅ እማማ ዝናሽ እኮ የአንተ ነገር አስጨንቋቸው መሰለኝ እስካሁን ሰዓት ድረስ ስራ ፈትተው ቁጭ ብለው እየጠበቁ ያሉት። እንደዚህ አይነት መልስ ይመለሳል? ይደረጋል? እሳቸው እኮ አንተን ለመምከር ብለው መሰለኝ። እማ ስንቴ ተረጋግር። ማንም ማንንም የመምከር መብት የለው። ደግሞ እሳቸው ስለመጡ ምንም የሚቀየር ነገር የለም። እሺ ተይኝ በቃ። አይዞህ የኔ ልጅ አልቆይም። እስቲ አረፍ በል። ወጣትነት ከባድ ነው። የቱ ስህተት የቱ ትክክል እንደሆነ ማወቅ ያስቸግራል። መቼም አንዴ የሆነ ሆኗል። ለእሱ መፍትሄ መፈለጉ የተሻለ ይሆናል። ልጅቷ በአይኗ በልታለች። በልታለች? አሁን በልታለች። ምን? አሁን በልታለች። ለነገሩ ለአንተ አይታወቅም። እነዚህ ባለጆች እኮ ምናምንቴዎች ናቸው። ምን? አሁን በልታለች። ዘረቡዳ ቅጥማርካ እንደ ዶሮ አጥንት ሚካቀ አቁም። ዝም በይ ዝም በይ። ማኝ አላቆምም። ዝም በቃ። እናንተ የትልቅነት መገለጫ ነው በቃ። እናንተ ቆይ እስከ መቼ ነው በዘር በሚሰራው ስራ እየከፋፈላችሁ
ሰውን ምታገልዱት? ቆይ እናንተስ ከመቼ ነው እንዴ ሰው በሚሰራው ስራ ያገለላችሁ ሰው አንገቱን እንዲደፋ ምታረጉት? አቅማማው ካለፋታ እናንተ ትላልቅ ናችሁ። እውነት እናንተ ትላልቅ ሰዎች ናችሁ? ረፍ ረማጄ ረፍ በሚሰራው ቃ መጣቀም ልካለምሽ። ይሄ ልብሽ ወጣ ጠበኛ እጅ የሰራው ነው። እሺ ሌላ ይሄ የተቀመጥሽበት ሶፋ ጠበኛ እጅ ያመረተው አይደል? ይሄ ጀበና ልብሽ ሌላ ሀገሬ ለኔ ተውልኝ፣ ሀገሬ ለኔ ተውልኝሽ። ከሷ ራስ ነው ልጅ ረፊ አማን አቁም። ምንድን ነው እንደዚህ የሚያደርግሽ? ምን ሆነሻል? እንደውም መሽቷል፣ በቃ ወደ ቤት ልግባ። ወዴት ነው የምትሄጂው? ቆይ እስኪ አማን፣ ጥሩ ስሜት እየተሰማኝ አይደለም፣ መሄድ ይኖርብኛል። ቆይ ምንድን ነው እንደዚህ የሚቀያይርሽ? እንደውም ይኸውልሽ፣ ሳስምኝ አትሄጂም። አማን ልሂድ፣ ልቀቀኝ። አትሄጂም ካልሳምሽኝ ደግሞ ስሚ ይህ ደህና አይደለሽም። ሀገሬ ይህን ሽቀና በይ። ምነው ደህና አይደለሽም እንዴ? የቱ ነው ትክክል? የቱ ነው ስህተት? ሰው በሚሰራው ስራ እስከ መቼ አንገቱን ይደፋል? ሄሎ፣ ሰላም፣ እንዴት ነህ? አለሁ። ሄሎ ሄሎ፣ ማለት ካሜራ ማኑ ነህ? ጀበናዬን የሰበርክብኝ ልጅ ነኝ። ወይኔ፣ አይሰማም? አረ ይሰማል። እንዴት ነሽ? ስራ ላይ ነህ እንዴ? አይ እንትን ስፖርት እየሰራሁ ነበር። በዚህ በምሽት ምን አይነት ስፖርት ነው ደግሞ? መሸ እንዴ? አይገርምም? ምኑ ነው የሚገርመው? እንትን አይ ትደውያለሽ ብዬ አልጠበቅኩም ነበር። ታዲያ ልዝጋው? አረ በፍጹም እንደዛ ለማለት ፈልጌ አይደለም። ትንሽ የኃይለኛ ቢጤ ስለሆንሽ ለዛ። ታዲያ ኃይለኝነትን ስልክ ከመደወልና ካለመደወል ጋር ምን ያገናኘዋል? ምን አውቄ፣ ዝም ብሎ እኮ ነው ትንሽ የሚያስቀባጥረኝ። እኔ ምነው ፎቶዎቹ እንዴት አይሻቸው? ወደድሻቸው? ወድጀዋለሁ ለማለት ነበር አደዋወሌ። በጣም ጎበዝ ካሜራ ማን ነህ ግን? ለምን ነበር ያነሳኸኝ? ልትለምንብኝ አይደለም? አረ በፍጹም በፍጹም፣ እንደዛ አይደለም እንዴ። ያው እኔ ታሪክና ውበትን በካሜራ ቀርጬ ማስቀመጥ ሆቢ ስላለብኝ ነው። ውብ ነሽ እያልከኝ ነው? በጣም ለዛውም ሙሉ ውብ ነሻ። በዚህ በኩል በጣም ቆንጆ ነሽ፣ በዛ ላይ ደግሞ ጠንካራ ሰራተኛ ነሽ። ተው ተው፣
እያሽኮረመምከኝ ባልሆነ። በነገራችን ላይ ፎቶ ማንሳት ብችል ደስ ይለኝ ነበር። ታዲያ ምን ችግር አለው? እንደውም በቃ ካሁን በኋላ ሙሉ ለሙሉ እኔ ያንቺ አስተማሪ ነው የምሆነው። ጀበና ጀበና በቃ ቻው፣ ደህና ደር። አሜን፣ ደህና ደር። ይቻ እሺ። አባ ዛሬ ቀኑን የረሳት መስላለህ? እንዴ ከቀናት ሁሉ የካቲት 26 ነው። የካራመራ ድል በዓላችንን እንዴት አድርገህ ረሳዋለሁ ልጄ? እውነት አባ እንዴት እኮ እንደምኮራብክ። እናንተ የቀድሞ ኢትዮጵያ ሰራዊቶች ባትኖሩ ኖሮ ይሄኔ ኡጋዴንን የዚያ አድባሬ ጦር ቀምቶን ነበር። እውነት ኢትዮጵያን አድናችኋታል። 1970 ዓመተ ምህረት በካራማራ ተራራ ላይ ለእናት ሀገር ጥሪ የኢትዮጵያ ወታደሮች በሙሉ ለመስዋዕትነት ተዘጋጅተው ነበር። ግን አባ ያንን ሁሉ አይሰራሁን ለታረስተው አሁን የደርግ ወታደር እያሉ ይገፋዋል። ይህንንም ድል እያወቁ እንዳላወቁ ሆነዋል። ሀገሬ ካወቀች በቂ ነው። በአንቺ ውስጥ ሀገሬንና ባለቤቴን ያለኝ። ለዚህ ነው አንቺንም ስም እኮ ሀገሬ ያልኩት። ዛሬ እንደውም የድል ቀናችንን በማስመልከት ቆንጆ ቅቤ ያለው ሽሮ ሰርቼልሃለሁ። እሺ ይሁን። ግን አባ የእውነት የወታደር ልጅ በመሆን እንዴት እንደምኮራ ታውቃለህ? እቺ የሪስቶር ዕቃ ትወዳታለህ አይደል? አዎ፣ ከጦር ሜዳ በፊት እሷን ነበር የማውቀው። ህይወት ሲከብደኝ በልቶ ማደሪያ ነበረች። አይ አባ፣ ታዲያ አሁን ግርግዳ ላይ መስቀሉ ምን የሚሉት ነው? ያለፍኩትን ህይወት ያስታውሰኛል። ታሪክ ደግሞ መሻገር አለበት። ታሪክ ማስቀረት አለብኝ። ህይወት ደግሞ ደስ የምትለው ከኋላ ያለፈ ታሪክና ትዝታ ሲኖራት ነው። ዛሬ ደስተኛ አትመስልም። ምን ነው ችግር አለ እንዴ አባ? ሀገሬ ጡረታ ያንከለከሉኝ እኮ። ምን? እንዴት? ቆይ ለሀገር ባሉታ ይሄ ነው ምላሹ? ቆይ ምንድን ነው ምክንያታቸው? የቀድሞ ፋይል ጠፍቷል። የቅጥርና የስንብት ደብዳቤ ማምጣልኝ። እኔ ግን ሰነዱ በእጄ የለም። ስለዚህ ከዚህ በኋላ ስራ መስራት አለብኝ። የጡረታዬ ነገር እንደሆነ አክትሞለታል። አባ አንተማ በዚህ እድሜ መስራት የለብክ። እኔ ሀገር አይደለም እኔ እየሰራሁ አኖርሃለሁ። እኔን መሰል ባለጆች የጥበብ ስራን ስለሰራን ቡዳ ሚል ስም ተሰጥቶናል። ምናልባት ሀገራችን ወደ ኋላ ያስቀረት የሀገር በቀል እውቀትን መናቅና የሚሰራውን ሰው የመንቀፍ ባህላችን ይሆን? ይሄ የኔ ስጦታ ነው። በዚህ ሸክላ ውስጥ የብዙሃን ባለ እጅ አንገት መደፋት እንዳላስብ።
سبحات لول سبحات لمن فسكو تدسو تا وطا وين يا ملتني ابا تملسو غباكو هي زاري سلامات مسفل دمو زاري مسفر ارا نغر بوست مياسترو ايدلم اماي منم لغباني عالشالچ چراي زاري بلا بلا قيسي زامتا بطوا صبل اتاسرچي مسلش አይ አማት እናት አይደለች ስለምታስብል ይሆናልላ አንቺ ደሞ አቀልጭ እንዴ የምወደውን ሰው እየጠላሽ ነው ለኔ ማሰባንም ታሳይ በዛሬ ደሞ እስከመቼ ነው ባጉልምነት ተተብትቦ ባለጆች ቡዳናቸው በሚል ተልካሻ ምክንያት የሚቆዩ አንድ ቀን ሁሉም ነገር ይጋባቸዋል ለኔ ግን ባንተ ውስጥ ሙሉምነት ማግኘት ይበቂ ነው አደራም ልግን ቡዳነታችንን ሳይሆን ጥበበኝነታችንን ለአላዋቂዎች ምስክር ሁን ሁሉም ቃል ገባልሽ አንተ ቆየ ዛኔ እንደዛ ፎቶ ስታንሰኝ ነበርው እኔ ለመጥበስ ለነበረው አሁን አንዴ በጅ ይከፈልልኝ ይትም አትይድም ብለ ማንሳት አቆምክ እንዶም ለዚህ ቅጣቴ አንድ ፎቶ አነሳሻል እሺ እሺ ተዘጋጀ እሺ ለምን ነው ከጀርባይ ከጀርባይ የምትለው? ህ? አላየው? ንገረኛ። አየ? አይቻለሁ ማለት ነው። ቆይ አንተ ትቀናብኛለህ እንዴ? አዎ አይተኛል። እሺ ምን ይሁን? አንተ ጓደኛን ፍቅረኛ ትመኛለህ? ሀገሬ የኔ ስለሆነች አንተ በእኔ ትቀናለህ? አንተ እኔ ባንተ መቀደው ምን አይነት ወሬ ነው የምታወራው? ስማ ማንንም ሰው ባገሬ ከመጣብኝ አልምረውም እሺ? አየ ራስህን ብቻ ነው የምታዳምጠው። እስቲ ተረጋጋ። አልረጋጋም። ስማ ማንንም ሰው ባገሬ ከመጣብኝ አልምረውምሽ ከፈለክ አስላቱር አስላቱር ምን አስላቱር ከፈለክ ዛኗ ከጀርባችን ይከታተለ አንቺ ለማን ማሳልፍ ያልሰጥሽ ለማን በልና አንቺ ማን ማንም ሰው መግባት የለበት አገሬ አንቺ የኔ ብቻ ነሽ የኔ ብቻ ነሽ የኔ ብቻ ነሽ አንድ ስጦታ አለ እርግጠኛ ነኝ በጣም ነው የሚያምር ምንድነው እስጥሽ
ምንም እንኳን ስጦታ ያነክል ባስደስተኝ ይሄ ግን በጣም ይለያል። በዚህ በሚያመር አበሻ ቀሚስ ውስጥ ለዘመናት አንገታቸውን የደፉ ሸማኔዎች ይታዩኛል። በጣም ነው ሽማ መሰግነው አማኒዬ። እሺ እርግጠኛ ነኝ በጣም ነው የሚያምርብሽ። ታዲያ ትጠራጠራለህ እንዴ? ባለቤቱ ላይ በርግጥ በጣም ያምራል። ግን ልበሽና አለሽ ቀለብሽ ላሳይ። እንዴት ነው? አላማረብኝ? በጣም ነው ያማረብሽ የኔ ቆንጆ። ድሮስ ታዲያ አንተ ስጦታው ነው ላያምርብኝ ነበር? በጣም አመሰግናለሁ እሺ አማንዬ። እኔም ደግሞ ላንተ የሆነ ስጦታ አለኝ። ስጦታውንማ እኮ አሁን ስጠሽ። ይሄ ወረኛ፣ ሌላ ስጦታ ነው ያልኩህ። ስናፍቅህ ጠረኔ ልብሱ ላይ ስላለ ያን ያጠገብ ያለው ያህል ይሰማሃል። የኔ ውድ ምን እንደምልሽ አላቅም፣ ግን ምን በክብር እድሜ ዘላለምን ከኔ ጋር ነሽ ማለት ነው። ደግሞ በጣም ነው የማፈቅርሽ። እኔም በጣም ነው የማፈቅርህ። እቀፊ ነኝ በዚህ ምሽት ጨረቃ ራሱ እንዳንቺ ውብ አይደለችም። ተው እንጂ፣ ግን በእውነት አጠገቤ ስላለ በጣም ደስተኛ ነኝ። እኔም በጣም ደስተኛ ነኝ። አይገርም ዓለም ለካ ሙሉ የሚሆነው ሰውን ማፍቀር ሲጀመር፣ በተለይ ደግሞ እንዳንተ አይነት ታማኝ አፍቃሪ ሲገኝ። ደህና ደር እንጂ ጠዋት እንገናኛለን። ከነከ እንደው በዚህ በሌሊት መርዶ ነገር ይመስል ያመጣ ደሞ ምንድነው? ስማችሁ ሰበር ዜና አለ። እሄ ሰበር ዜና ቆይቶ መርዶ መሆን አይቀርስ። ሰበር ዜና ያው ነው። ምን አመጣ ባክ? ሰበር ዜና ቢሉ ሰበር ዜና መሰለኝ። ወሳኝ እንዴ? አማን በማስታወቂያ ጊዜው በጆ እስቲ እሱ ሰበር ዜናው እንደገረ። ስማ ከሀገሬ ጋር ተኛን፣ ከሀገሬ ጋር ተኛን። ምን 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 ተኛን? ተኛን ተኛን። ደስ ይላል አይደል? አዎ ላንተ ነው። እንደኔ ግን ደስ ያላምስል። ኧረ ደስ ያለ። ያው ድንገት እኮ ስለሆነብኝ እኮ ነው። ግራ አጋባኝ። ደግሞ ነገሩንም እኔ አጣጥኝ ስለማላገራግብትኝ እኮ ነው። ደስ ይላል። ምን ነው ሴቶቹን ጠንቅቄ ነው ማቃቸው? ቀምሼ ነው ምን ብዬ ነው ማቃቸው ስላልነበር ነው። እኔ ስሸጥላቸው ነው እንጂ ታዲያ ስቀምሳቸው አይቻላል። እንዲ ድንገት ስለሆነብኝ እኮ ነው። ደስ ይላል። ብታይ ከዛ ገባልና ደስ ይላል። ዳርጌ ማለት እርሶ ነዎት? አዎ እኔ ነኝ። የዚህ ቀበሌ አስተዳደር አቶ ሰለሞን እባላለሁ። የዚህ ቀበሌ ቤት ባለቤትነቱ በማን? የኔ ነው አይደል? እዚህ አግብቼ የወለድኩበት። ምን ማለት ነው? ይህ ቤት ባንተ ስም አልተመዘገበ። ይህ ማለት ንብረትነቱ የመንግስት ነው ማለት ነው። ሀገሬ እኮ ናት። ባሳለፍኩት የጦር ሜዳ ግን በስጦታ መልክ የሰጠች። ምን ሀገሬ ሀገሬ ትላለህ? ያለፈው መንግስት አትልም? እንዲሁም ስትታይ ያለፈውን ስርዓት ናፋቂ ትመስላል። የተዋጋውም ላለፈው መንግስት እንጂ። ሰማ፣ ለየትኛውም መንግስት አልተዋጋውም። የተዋጋሁት ለአንድና አንድ ለሀገሬ ድንበር ብቻ ነው። ተው እሱን ተውና፣ የዚህ ቤት ይዞታነቱ ያንተ አይደል? ስንቱ የቤት ያለ ይላል። አንተ በህገወጥ መንገድ የቀበሌ ቤት ወረራ ተያይዘዋል። ሀገሬ ነች ቤቱን የሰጠችኝ አልኩ። በዚህ ሳምንት ቤቱን ለቀ እንድትወጥ፣ አለበለዚያ ህጋዊ እርምጃ እንድንወስድ ታስገድደናል። እንዴት እንዴ?
ማን ነው በዚህ በጣዋት? የወረዳ ሰዎች ናቸው። ምንድነው የሚሉት? ምን ፈልገው ነው? ምን አይነት ማአት ነው ግን የወረደብል ልጅ? ምን ነው አባ ምን ተፈጠረ? የቤቱ ባለቤትነት የናንተ አይደለም ልቀቁ ነው የሚሉን። ማለት ይሄ ቀልድ ነው? እና ጎዳና ላይ ወጥተው ሊጥሉ ነው? አላውቅምማ ሰማይና ምድር ተደበላልቆብኛል። በቃ ሀገር ለውለታዬ ነው ምላሹ? ይቺ ሀገር ገፊ ነች። ታይ ታይ ልጅ ገፊዋስ ይቺ ሀገር አይደለችም። ገፊዎቹ ስግብግብ ባለስልጣኖች ናቸው። ይበቃሃል አባ ምንም አትበል። ይቺ ሀገር ገፍታ ለገፊዎች ሰጥታለች። እኔ ግን በህይወት እያለሁ ከተወለድኩበት ቤት ንቅንቅ አልልም። እሺ ተወረች በእግዚአብሔር። አውቃ እኮ ነው ስልክ ማታነሳልኝ። ቆይ ማን ጋር እየደወልሽ ነው? ዲና ጋር ነው። ከጧት ጀምሮ ኢሞሌ ብደውላትም እያነሳችልኝ አይደለም። ወይ ስራ በዝቶባት ይሆናላ። ስታየው ትደውልልሻለች። ቆይ ይሄን ያክል ላስቸኳይ ነገር ፈልግሻት ነው? አዎ በእናትሽ፣ አንድ ሂማን አይቼ ነበር እና እጄ ላይ ብር ስለሌለ ዲና ብር ልካልኝ ልገዛው ፈልጌ ነበረ። እና ለዚህ ነው እንደዚህ የምትሆኝው? ቆይ ስንት ነው ዋጋውማ? በጣም ተመጣጣኝ ነው። 14 እኮ ነው። ስቲ እች ደግሞ 14000 ነው። ይሄ ሳይገባሽ ቀርቶ ነው? በስመ አብ አንቺ ደላሽ ነሽ እናቴ። እኔ ለራሴ ቀበሎች ቤት ለቃችሁ ውጡ ብለውን ከዛ ችግር መውጫ ቀዳዳ ጠፍቶኛል እንዴ? ቆይ ለምንድን ነው እንደዛ የሚሏችሁ? እንደውም ሀገር ለነሱ ልስል አይደለም ከቤታቸው ከሀገር ነው ሲለቀን ጥለን ምን ይሉላችሁ? አቤት አቤት ቀልደኛ። እውነቴን እኮ ነው። እዚች የማያልፍላት ሀገር ላይ የኖርሽ ሳያልፍልሽ ከምትሞጪ ስደት በስንት ጣም። እና ተሰደጅ እያልሽኝ ነው? አዎ። ዲና ላታያትም ትናንት ሄዳ ባለብር ሆና እኔ ላይ ስትበጣጠስብኝ ሞኛቱ። እዚህ ሀገር እንደሆነ ጠብ የሚልልሽ ነገር የለም። ይልቅ ዲናን የላኳትን ኤጀንሲዎች አውቃቸዋለሁ፣ ላገናኝሽ እችላለሁ። በይ በይ እናቴ፣ እኔ ተስፋዬ ሀገሬ ላይ ነው። እዚሁ ሀገሬ ሰርቼ እለወጣለሁ። ወሬ ስለምትለወጩ ልወጭ። ይኸውልሽ ምን ሆንሻል? ሌላ ጊዜ እኮ ፎቶ አንስቼ እኮ ሳሳይሽ እኮ ደስተኛ ነው። ዛሬ ምን ሆንሻል? እንዴ ምን ነው? መንግስት ከቤታችን አስወጥቶ አውላላ ሜዳ ላይ ሊጥለን ነው። እንዴ ረጅም አመት ከኖራችሁበት ቤት እንዴ? ለምን? እኔ አሁንስ ጭንቅላቴ ሊፈነዳ ነው። ቆየስ ብሄድ ነው ልሰማ የምችለው? ፍትህ የለም? ፈጣሪ ሳይፈርድ በቃ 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 እንደሷቱ ይሆናል። እስቲ በቃ እንደዚህ አትሁኑ። ማን ነው? ኦ እስካሁን ያለቀቃችሁት ምንም አታመጡም ብላችሁ ነው? ማለት ከገዛ ቤታችን ወዴት ነው የምንለቀው? ተረጋጊ ልጅት፣ አባትሽ አልነገሩሽም መሰለኝ። አረ ተው አረ ተው፣ እግዚአብሔርን ፍሩ እናንተ ሰዎች። ምን ፈጣሪ ፈጣሪ ትላለ? ፈጣሪ ስለምፈራ ነው በህገወጥ መንገድ የቀበሌን ቤት የወረርከው። እኔ ህጋዊ ነኝ። ሙሉ ሰነዱን ካላጠፋችሁት በስተቀር እውነታውን በሙሉ ጠንቅቃችሁ ታውቃላችሁ። ሬሳችን ይወጣል እንጂ ከዚች ቤት ንቅንቅ አንልም። እሺ ሰሚያለሽ ልጅት፣ ይህ የጻል ጨዋታ ደግሞ አዋቂ ሲያወራ ጥልቅ ጥልቅ አይባል። ጭራሽ ቤቱን የንግድ ቤት አድርጋችሁታል። አስወጧቸው። እስከ መቼ ድረስ ነው እናንተ ጥበበኛ እንደዚህ ያላችሁ? እስከ መቼ ድረስ ሰማ ህፃናቸው የዘላለም እንዳይመስላችሁ።
እሺ ወዳጅ የተሻለ የቀበሌ ቤት ቁልፍ አግኝቻለሁ። እሺ የበለጠ ተስፋ እንድቆርጥ ማታደርጊ አንቺ እኮ ነሽ ብርታቱ። እኔ አልቻልኩም። አያት አይደል ሀገር ለውለታ የምትመልስልህ? አሁንም ቢሆን ለሀገሬ ትልቅ ክብር አለኝ። በባለ ጊዜዎች ስህተት ምንም ቢሆን ሀገሬ ላይ ቂም አልቋጥርም። እሺ አሁን ወዴት ነው የምንሄደው? ተመልከት እስኪ ጎዳና ላይ እኮ ወጥተናል። ግን እኮ አሁንም ቢሆን ደስተኛ እንኳን ባንሆን ተመስገን ማለት አለብን። በሀገራችን ምድር ላይ ነው ያለው። ስንቶቹ መሰለሽ ከሀገራቸው ወጥተው እንዲሁ ሲናፍቁ የሚኖሩት። በሀገር ውስጥ እኮ ኖሮ መቀበር በራሱ ምን አይነት ክብር መሰለሽ። ይበቃሃል አባ፣ እኔ ስለዚች ሀገር ምንም አይመለከተኝም። እች ሀገር ገፊ ነች። እሺ አሁን ቤት ተከራይተን ኑር ቢባል እንኳን ገንዘቡን ኪስ ነው የምናመጣው። ግድ የለም እኔ ምንም ቢሆን አንድ ስራ ፈልጌ የወር ኪራይ መደጎም ይችላል። አይሆንም አባ፣ አንተ በዚህ እድሜ ስራ መስራት የለብክ። ደግሞ ቃል ገብቼልሃለሁ በክብር እንደማኖርክ። እኔ ጋ የተወሰነ የሸክላ ብር አለ፣ በእሱ ቤት ፈልገን እንከራያለን። ከዛ በኋላ ላለው መፍትሄ አናጣ። በቃ አሁን ተነስና ቤት ነበር። እኔ እንደዚህ አይነት ጓደኛ የለኝ። አይ በጤናውም አይደለም እንዲሁ ነው። ምንድነስችኮ ሌላ ላይ የማላውቀው ነገር አለ ደግሞ ተጨማሪ ያለቀ We'll be right back.
ማለት ነው እንዴ? እርሳይን ብትኝስ እንዴ ልረሳሽ ይችላል? በነገራችን ላይ አባትሽ ያዩ ነው። ምን አለባት እንደኛ ፍቅር የተደሰተ ይሆናል። አይ መስለኝ ይሄን ጎረምሳ እንዴት ነው ከልጅ ሊለያይ የሚችለው ያሉ ያሰብ ይመስልኛል። የኔ እናት እኔና አንቺ ግን ማንም ይለየ ከልቡ የሚዋደድን ሰው ማንም ሊለያይ አይችልም። የምርሽ ነው? እኔ ነገርኳት ደማዬ እንዴት ነው የምትረዳ? የኔ ሁሌ የነገርኳት እሷ ምን በቃል ትረዳኝ? ድጋንጫ እንደተ አይችኩ እዚህ ቤት እንደው በቀን 10 እንዳልተመላለስክና እንዳላደርክበት እንድትጠብቅበት ምክንያት ምንድነው? አረ ተኝ ቢቸግረኝ ነው። ምን አፈር በበላው ምንድነው የቸገረ? ገንዘብ ነው? አረ በፍጹም ብራይል ደሞ እንደው ያላሳስብሽን ታሳስቢያለሽ። ሌላ ነገር አትሰልጂ። እንደው ዝም ብሎ ነው ባክሽ። ከሥራ ጋር አይመቸኝም። ያው የኛን ሥራ ታውቂያለሽ። ሩጫ ነው። ዛሬም እንደው የግድ ሆነብኝ መምጣት ስላለብኝ ነው የመጣሁት ዛሬ። የግድ ስትል ምን ተፈጠረ? ትንሽ ስለ አማን ነገር ብንመካከር ብዬ አሰብኩኝ። እስኪ ምንድን ነው የምታወራው? ምን አማን ደግሞ ከማውቀው ውጭ ሌላ ችግር ተፈጠረ? ኧረ ተይኝ እንዴ! ልብ ብለሽ እንዳላየሽው እንጃ እንጂ ቶሎ ቶሎ የባህሪ ለውጥ ያመጣል። ደግሞ ለብቻው ቁጭ ብሎ ረጅም ሰዓት ያወራል፣ ያነበንቧል። እንዲሁ ለብቻው ቁጭ ብሎ አስደንጋጩ ነገር ደግሞ እሱ ነው። እንዲሁ ይሄ ልጅ ተረከፈ ይሆን? እንዲሁ ምን ሆኖ ነው ይህ ውስጡ የተብሰለሰለው ብዬ ሳስብ፣ ራሄልሞች እንዲ የከፋ ነገር ሳይመጣ እንዲ ምን አለ ወደ ጸበል ብንወስደው ይህን ባማክራትስ ብዬ አስብ የመጣው እንዲ እንጀት የንበላኝ አያና እንዲ እንዱ ለዚህ ያደረሱ ነገር ነው። ምን በውድቅቶ ቶ ተለከፈ ነው ራሄል እያማከርኩሽ የኔ ልጅ ጓደኛ እኮ ፈልጎ መጥቶ አዋራው ለጫወት መጥቶ ነበር። እኔ እንደዚህ አይነት ጓደኛ የለኝ። ወደ ራስ ተመለስና ወደ ቤታችን በል ልጅ። አማ ደግሞ እባክሽ በለ ወይ ጉዴ
ሆኖ ለጊዜው ጥሪ አይቀበልም። Sorry. The subscriber's phone you've dialed is switched off. Sorry. The subscriber's phone you've dialed is switched off. ምንም በሌለበት መስሎ ይታየኛል። ድምጽ በማይሰማበት ድምጹ ወደ ጆሮ ይቀርባል። አብጄ ነበር አላበድኩ። ሀገሬ ልክ እንደ ጤዛ ታይታ ጠፍታብኛለች። ላሊዛት ላልጨብጣት ከኔ ራቀች ያል ይሰማኝ። ግን አብጅም ከሆነ እብደቴን ወድጀዋለሁ። ሀገሬን የማግኛ ድልድዬ ነበር። አሁን ድልድዩ ተሰብሯል። እኔም ከምህና ባለም ይነቅቻለሁ። ሀገሬም የለችም። የት ነች? ሀገር የለችም እንደዛም ይባል ስም ይላል እንዴ? ቆይ እቺ ልጅ አታቂያትም? እዚህ ግቢ ነበርች? ወይ እንደዛም ይባል ሰው ይላል። እርግጠኛ ነሽ? በደንብ ያት እስኪ። የለችም አልኩህ እኮ። አ ሱቅ ሰላም ነው? አቤት ወይ ሚኒስተር። አይ ምንም ፈልጌ አይደለም። እና ምን ማይትፈልጋን ይመጣ? ወይ አራ አይደለም። እንትን እዚያ አካባቢ ሰው ካቦክስ ልጠይቅሽ ብዬ ነው። ማንንም ይባል? ሀገሬም ትባል?
ሀገሬ እሷንማ ካልተካፈልናት ይያሉ እኮ ነው። ምን ትቀልድ ነው? እና ፎቶ አይመረ ፎቶ አለኝ ነው እቺ ልጅ አታቀር እንዴ? ባባዬ ያቷ እንዳርገ ልጅ ፎንቃ ገብቶልሽ ነው እንደሚያንከራት ታቀታለሽ? ቤታቸው ወርታችን ነው ቀይ ቆርቆሮ ግቢ ውስጥ። ማን ነው? ሌላኝ ግባ። ማን ነው? እንዴት ነው ጋሺ? እንዴት ነህ? ካሁን በፊት አይቻለሁ ልበል? ይሆናል። እና እንዴት ነህ? እንግዲህ በባዶ ቤት መጣህ ልጄ። እኔ እንኳን ተነስቼ ሻይ እንዳላፈላል አቅም አንሶኛል። አረ ችግር የለውም አይገባም። ታዲያ ምን እግር ጣለ ጋሺ? እረሱኝ እንዴ? የሀገሬ ጓደኛ ነኝ። ምን ነው እንደዚህ ጠፋ? እዛኛው ቤታችሁ መጣ ነበር። ያው ብዙ ጊዜ የላችሁ። ምን አለ ብለህ ነው? እዛ እኮ ከለቀቅን አመት አለፈ። ሀገሬ የለችም እንዴ? ስለ ሀገሬ አታውቅም እንዴ? አረ በፍጹም ምንም አልሰማው። በጊዜ ሂደት መርሳት የሚባል ነገር ባይኖር ሁላችንም ጨርቃችንን ጥለን እናብድ ነበር። አልገባኝም። ምን ነው የተፈጠረ ነገር አለን? አባ ጥሩ ቤት ነው አይደል? ተመስገን ደህና። ታዲያ ምን ሆነክ ነው የተከስከው? ምን እያሰብክ ነው? የቤት ኪራዩን ብቻሽን እየሰራሽ የምትችይው አይመስለኝም። አይ አባ፣ ያን ያክል እኮ ውድ አይደለም። ውስጥ የሚነግረኝ ግን ስራ መጀመር እንዳለብኝ ነው። እንዳታስበው አባ። ምነው በሰላም ነው? መስሪያ ቤት ብሄድኩ ይልሽ። ምን ሆነሽ ነው? ከቤታችን እንደ ቆሻሻ ትወጣለህ። ጥሩ ስሜት እየተሰማኝ አይደለም። አሁንስ በሁሉም ነገር ተስፋ እየቆረጥኩ ነው። ቴቴ እንደዚህ አትሁኝ። እንደዚህማ ተስፋ አትቁረጭ። ደግሞ ግድ የለሽም፣ ሁሉም ነገር ለበጎ ነው። እሺ አማንዬ፣ የሆነ ነገር ላስቸግርክ? ምንድን ነው ስሜ? እንኳን እንደዚህ ሆነሽ አይደል ማለት ነው። በማንኛውም ጊዜ እኔ አጠገብሽ ነኝ። ምን ፈልግ? ለቤት ክራይ ትንሽ ገንዘብ ፈልጌ ነበር። ልታገኝልኝ ትችላለህ? አንተ ልጅ ሱስ ውስጥ ገብተሃል እንዴ? ለምንድን ነው ሲያን ሁሉ ገንዘብ የጠየከኝ? አስፈልገኝ ነው አልኩሽ አይደል እንዴ? እኮ ብሩን የፈለክበትን ምክንያት ካልነገርከኝ አልሰጥም። አትሰጭኝም? አዎ አልሰጥህም። ምን ታመጣለህ? ምን ታመጣለህ? ህዝቤ ዘንድሮ እኮ የማይታይ የማይሰማ ጉዳይ የለም።
የሚመለስ እኮ ነው። ከፈለክ ደግሞ መዝግቡ። ታታታታታታ የሚመለስ እኮ ነው። መቼ ነው የሚሰረዘው? ያው ስከፍል ነው እኮ። ብር ሲኖረኝ እኔ እኮ የሚከፈልበት ቀን ነው የናፈቀኝ። መቼ ነው የሚከፈለው? አንድ ቀን። እሺ አታበድረኝ? አላበድርም። አታበድረኝም አትበል ደግሞ። እና ምን ልበል? በስጦታ መልክ አበርክትልኝ ስጠኝ በለኝ። አቦስጠኝሽ አየ። የተበዳሪነት ግን ስነ ስርዓት የለም። የተበዳሪ ስነ ስርዓት የለም። እንዝለን ጋት ወጥን። እሺ ስጠኝ ነው። የኔን ገንዘብ መሰለኝ መሰለኝ። ቀስ በላ ስጠኝ። ምን ያስ ያጠራቀምከውን ገንዘብ ብታወጣ መሰለን። አቤት አቤት፣ አርበሮት ያስቀምጠውን ብር እንኳን እንደዚህ ወስዶ ተሮጥ። ለምን ታሳምመኛለህ? እኔ አንተ ማኖር ከብደኝ አልኩክ። ለምን አቅም እንደሌለኝ እንዲሰማኝ ታደርጋለህ? ብቻሽን ስደክሚ ቁጭ ብዬማ ራስ ወዳድ አባት አይደለሁም። አባ አንተ እኮ የተከበርክ ሰው ነህ። ዛሬ ቀን ጥሎኛ ክብር የለማ። ክብሩም ዝቅ ማለቱም ዛሬ ባለ ጊዜዎች ነው። አባ ለእኔ ክብሬ አንተ ነህ። ከዚህ በኋላ እምልህ እንድሰማኝ ፈልጋለሁ። ተመልሽ ይመጣል። እንዴት ነሽ? ይቅርታ ከመሸ መጣሁ አይደል? አረ ችግር የለው፣ ግን አባዬ ውስጥ አለ። አዎ ብሩ በጣም ካስፈልገሽ ብዬ ነው ይዤልሽ የመጣሁት። ይቅር፣ በጣም ነው የማመሰግነው። ግን አስቸገርኩ። የምን መጨነቅ ነው? ብሩ እኮ እጄ ላይ ስለነበረ ነው። በዛ ላይ ደግሞ ባይኖሮ ይኖሮ የለኝም ልሽ ነበር። ያው ግን በጣም ነው እሺ የማመሰግነው። በእውነት በጣም በሚያስፈልገኝ ሰዓት ነው የደረስክልኝ። ችግር የለውም። እሺ በቃ ግቢ፣ አሁን ነገ እንገናኝ። እሺ ዛሬ ስራ የለም እንዴ? በአርብ ምድር መቀመጥ በሰላም ደከመኝ። ተስፋ አጣሁ። ምንም እንኳን ተስፋ ይታየኝ፣ የሀገር ባለውለታና ባለ እጅን ቀን የት እንኳን እንደምንደርስ አላቅ። ቆይ ምን እያሰብሽ ነው? ምን እንደማስብ እንኳን አላቅ። ግን በቃ ቆይቶም ቢሆን የገባኝ ይቺ ሀገር ለለፍቶ አዳሪዎች አትሆን። አሁን ነው እንደ የሚገባሽ? አንዱ አረብ ሀገር ሄጄ እዛው እድሌን መሞከር አለብኝ። ይሄ በጣም ጥሩ ሀሳብ እኮ ነው። አይገርም? ምንም እያሰብኩት ነበረ። በቃ ከረፈደም ቢሆን እንሽ ተገለጠልሽ። ግን እጄ ላይ ትንሽ ገንዘብ ብቻ ነው ያለኝ። ስንት ነው የሚፈጀው? በኤጀንሲ ስለሆነ ችግር የለውም፣ ያን ያህል አይፈጅም። ያው ግን ለሜዲካል አዘጋጅ። የኔም ወደ ሳውዲ ሊላክ ስለሆነ ቪዛ፣ በቃ እስከዚያ አንቺን እንጨራርስና አብሮ እንዲልክል እናደርገዋለን። እሺ ጓደኛዬ። በቃ እኔ ፕሮሰስን ለመጀመር ዝግጁ ነኝ። በጣም ጥሩ ሀሳብ። እሺ ጓደኛዬ። ሁሉ በናት ጃዚም መክተብ ነአም በስጁ ቶኖ አትመናኒ ኒሃ ኩል ሸይ ማበይሩ ያኔ ዋህዲ ብነት ማተስማንሺ ما في مشكل على بنات بترب يوم ليون كوميشن اليوم مصري مصري قبل اشتغل ايوه مستر عفو بلوي سلك جي رسواتو عرل لمونو كذب في تودة ساوري دشال اي يا مجمرينو قوانقوات شما ما في مشكل بقي زيدات تشالش سلالاو نگر مكدين دنگ رتش تسوار رقالو كلا لارغي حبيبتي اشي ناهو من مدرقني اللبي ፓስፖርትሽን ካወጣሽ በኋላ እኔ የምልካችሁ ሆስፒታል ሙሉ ምርመራ ታደርጊና ወረቀትሽን ይዘሽ ትመጫለሽ። ብትፈጥኒ ጥሩ ነው፣ ቶሎ ቪዛ እንዲመጣልሽ። እሺ። ቪዛዬ በስንት ጊዜ ያልቅልኛል? ግፋ ቢል አንድ ወር። ቪዛሽ መጣ ማለት ሳውዲ ገባሽ ማለት ነው። እሺ፣ እንዳልከኝ አደርጋለሁ። በጣም እናመሰግናለን። ሌላ ጊዜ እንገናኛለን። ፓሽፊክ ሀቢብቲ።
አባዬ ለምን ዝም ትለኛለህ? እኔም እኮ ካንተ መራቅ አስደስቶኝ አይደለም፣ ግን በቃ አንተን ደስተኛ አድርጌ ማኖር ስለምፈልግ ብቻ ነው። ልጄ፣ እኔ ደስተኛ መሆነው አብረን ብንኖር ነው። ግን ሀገር ያልሰጠችን ክብር እኔ ልሰጥ እፈልጋለሁ። አንተን አንቀባርሬ ማኖር ነው የምፈልገው። እኔ እኮ አሁንም ቢሆን የጎደለብኝ ነገር የለም። ለምን ትሰደጃለሽ? አባዬ፣ የኤጀንሲው ባለቤት ዛሬ ቀን ደውሎልኝ ነበር። እናም ቪዛዬ እንደደረሰ ነግሮኛል። ደስ ብሎና ከልብ መርቀ ከሸኘኝ ስመጣ ደስተኛ ህይወት ይኖረናል። አይ አንዴ ካመጣው ምን አደርጋለሁ? ልጅ የሀገርሽ ታቦት ይከተልሽ። አሜን። እስቲ እንደዚህ ሁኝ እንትን ይዘቅ ከኋላ ነው የሚጀምረው። ስሚ፣ አባትሽ ጎንጎን ይችላሉ? ይችላሉ። እኔ ከአባትሽ ሚለኝ በመጎንጎን እስኪ እናያለና ሻንጣሽን አዘጋጅ። ምን? መልካም ቀን። ምን ነው? ማን ይደውል? ግን አማንዬ፣ እነዚህ እጆችህ ሁልጊዜ የሚናፍቁኛል። የኔ እናት ሁሌም ቢሆን ከአንቺ ናቸው። ቆይ እንደዚህ ጸጉርሽ የተንጨባረረው ገና ለገና የማን እጆች አሉኝ ብለሽ ነዋ? እስኪ በደንብ ቅፍ አድርገህ ሳመኝ። አረ በጣም እኮ ነው የማፈቅርህ። ካንተ መለየትን ሳስብ ልቤ ይደክመኛል፣ አቅም ታሳጣኛል። ስለምን መለየት ነው የምታወሪው? ወደ ውጭ ልሄድ ነው፣ ወደ ሳውዲ። እኔስ እኔ ለማን ጥለሽ ሀገሬ? እኔ እኮ ለምቼሻለሁ። እኔም እኮ በጣም ለምቼሻለሁ። የኔ ሁሉ ነገር ግን መሄዴ ግዴታ ነው። አልቆይም አማንዬ፣ ቶሎ ነው የምመለሰው። ታያ እንዴ? ቆይ እዛ ሲሄድሽ ምን ምሰሪው? አባቴን በክብር ማኖር አለብኝ። እኔ እናንተም ነገ ጧት የራሳችን ቤተሰብ እንመሰርታለን። እኔስ እኔ ለማን ጥለሽ? እኔ እኮ በጣም እምጅሻለሁ። እኔ እኮ ያላች መኖር አልችልም። እኔንም ተረዳኛ። እኔ ሳትናፍቀኝ ቀርተህ ግን እዚህ ሀገር ቡዳ እየተባልኩና በሀገሬ ሳልከበር እንዴት ነው አባቴን በክብር ማኖር የምችለው? ግዴልሽ በቃ አስችኝ። ከኔ እኔ ያለው አለ። ግዴልሽ እኔ እኮ ለአንድ ሰከንድ ለአንድ ሰከንድ አንስትዬ መኖር አልችልም። ውፍ በቃ እንዴ! አንተ ብቻ ነው አፍቃሪ? አንተ ብቻ ነው የምትናፍቀው?
አይኔ እንደራባት ድምጿን ሳልሰማ መታት አለፉ። ልጄ ውሃ ሽታ ሆና ቀረች። የት ሄጄ ልፈልጋት? መሄጃው ጠፋኝ። ልጄ አገሬ የት ነሽ? ባይ ባይ ደህና ሁናት በይ፣ ባይ ባይ ናት በይ ይፈራል። ባይ ባይ ስትመጪማ ቆመው፣ ባይ ባይ ቀኑን ቆጥራለሁ። ባይ ባይ ደህና ሁናት በይ፣ ባይ ባይ ናት በይ ይፈራል። ባይ ባይ ልብሽን ተይልኝ፣ ባይ ባይ ስወድሽ ኖራለሁ። ይሄ ምንም ማለት ነው? ከመጣን ተደቀመጥ የኔ እውነት በጣም ነው የምወድ። አንተ የኔ ስለሆንክ በጣም ደስተኛ ነኝ። እንደገባው ስልክ ፈልጌ እደውልልሃለሁ። ስገቢ ደውይልኝ፣ ስልክሽን እጠብቃለሁ። ደግሞ በጣም ትናፍቀኛለህ። እሺ ብቻ ነው የምትለኝ? አታውራኝ። እሷ እኮ ድምፅ በጣም ይናፍቀኛል። ግራ ገባኝ እኮ። በቃ ሁሉ ነገር እውነት አልመስላለኝ፣ ጨነቀኝ እኮ። ስመጣ እኮ ደስተኛ ህይወት ይኖረናል። እስከዛ ግን ጠብቀኝ እሺ። ሁሉ ጊዜ ምን እንዳፈቀርከኝ ነው። ካልሞት ድጋሚ በአይነ ስጋ እንተያያለን። እንደዚህ አትበይ። በቃ የበረራ ሰዓት እየደረሰ ነው። አደራ እራስን ጠብቅሽ። ደግሞ ስመለስ ኮበስ ካሜራማን ሆነ እንደምጠብቅ ተስፋ አደርጋለሁ። ይገብ አንቺም ጥሩ የፎቶ ሞዴል እንደምትገኝ ተስፋ አደርጋለሁ። ቻው። ልትሄጂ ነው? ደስታሽ ማደስታዬ ነው ያታተ ማለያቱነ ባይ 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 ሰለኝ ማላገሪ ባይ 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 ይሳካል ይሆናል እንዳልሽኝ ከጎንሽ ባይ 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 ፍቅራችን ያሳሰበ ተራሪቆ ፍቅር ይከብዳል ወዳጅ፣ እንዴት ነው ምለንደው ወዲች ምፈትች። ባይ ባይ ደህና ሁናት በይ፣ ባይ ባይ ናት በይ ይፈራል። ባይ ባይ ስትመጪማ ቆመው፣ ባይ ባይ ቀኑን ቆጥራለሁ። ባይ ባይ ደህና ሁናት በይ፣ ባይ ባይ ናት በይ ይፈራል። ባይ ባይ ልብሽ ተይልኝ፣ ባይ ባይ ስወድሽ ኖራለሁ። ከሄደች በኋላ ስልኳን ሌት ተቀን ጠብቅ ነበር። ድምጿን ሳልሰማ ቀናቶች አለፉ።
ራሴን ማግለል ጀመርኩ። ትካዝ ያበዛ ለከባድ ድብርት እየተጋለጥኩ መጣ። በዚህ ጊዜ አስተሳሰብ የተዛባ፣ ከእውነት ጋር ያለኝ ግንኙነት ተራራቀ። ምንም ሰው በሌለበት ሁኔታ የሉሳስ ድምፅ ወደ ጆሮ ይቀርባል። እይታ ውስጥ የሌለ ነገር ሁሉ ይታየኛል። ሀገሬ የምና ባለቤ ነበረች። መጣን ተደቀመት። ሄሎ ጀማል። ነይ ማልበል። ወደ ተለያዩ አረብ ሀገር ሰዎች እንደምልክ ሰምቼ ነበር። አይዋ። አዎ፣ ከዚህ በፊት በእናንተ ኤጀንሲ አማካኝነት ሀገሬ አንዳርጌ የምትባል ልጅ ወስዳችሁ ነበር እና ከሄደች በኋላ ድምጿን መስማት አልቻልንም። ማለት አባቷን በጣም ተጨንቋል። እባክህ ያለችበትን ትነግረኛለህ? ሄሎ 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 ጀማል ሄሎ ሄሎ ጀማል ሄሎ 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 ነገር ሁሉ ከቆየ ነው ይገባል። አስቀየም ያለ አማን አልተቀየምኩም። የነበርክበት ሁኔታ በደንብ ባርግ ይረዳል። ሁሉም ነገር አንተ ሳትፈልግ ነው የሆነው። በጣም ነው ማምሰክ። እንዳንተ አይነት ጓደኛ ስላለኝ በጣም እድለኛ ነኝ። ግን ከዛ በፊት አንድ ነገር ልጠይቅ። ድጋሜ ብድር እንዴ? ወይ አይደለም። ምን መሰለ? ታዲያ ምንድነው? ሄሎ ጀማል፣
ደህና ነህ? ሰው ነበር ስልክህን የሰጠኝ። ምን ነበር? አንድ ከጅማ የመጣች ልጅ ነበረች፣ ሳውዲ መሄድ ትፈልጋለች። ይቻላል? ታዲያ ዛትናና በአካል እናወራለን። ይቻላል። የት እንገናኝ ታዲያ ጀሙዬ? ከሰዓት ያለውበት ቦታ አሳውቃለሁ። እሺ እሺ ጀሙ፣ እንደው አደራህን ስልክህን እጠብቃለሁ። እሺ ጀማሌ፣ እንደው አስቸገርኩ፣ አደራህን። አንተ ምን አይነት ተልእኮ ነው የሰጠኝ? እኔ እኮ ነጋዴ መሆን አልነበረብኝም፣ የደህንነት አባል ነበር መሆን የነበረብኝ። ትሆናለህ ከዚህ ቀጥሎ የደህንነት አባል። ውስጤን የሆነ ሙቀት ሲሰማኝ ታወቀኝ። አልጨረስክም እንዴ እስካሁን? ቶሎ በል ያማን። ስምሽ ማን ይባላል? እኔ ነህ መጨረስላት። እንደነገርኩ ከጅማ ነው የመጣችው። አማርኛ ብዙም አትችልም። ሀዋ ትባላለች። አረበኛስ? አረበኛም አትችልም። እኔ ብትችል መንገድ ወይ? ኦ እንደዛ ከሆነማ ዋጋ ይቀንሳል። ለምን? አረበኛ ካልቻለች ዋጋ ይቀንሳል። ለማንኛውም ቶሎ ሜዲካልና ፓስፖርቷን ጨርሳችሁ አምጡልን፣ ቶሎ ብለን እንልካታለን እንደምንም ብለን። እሺ አመሰግናለሁ ጀማልዬ። ቶሎ እንጨርስላታለን እኛ። አንተ ብቻ አፋጥንና ቶሎ ከዚህ ሀገር ትሄድል። ብሩንም እንደዛው። እሺ እሺ፣ እናዘጋጃለን። ገንዘቡ የታባቱ እንዲህ ቀንዱን በድልኝ እንጂ ቀልማዳ። ደግሞ ገንዘቡንም ቶሎ አዘጋጁልኝ። ኦቴ ይበላል። ቤትማ ሰው አልደረሰብኝም ብለህ ነበር። የልጅ ቀልድ እየቀለዳችሁ ነው። ሌቦች ናችሁ። ምን ምን ምን? ጭራሽ እኛ ሌባ? እናንተ አይደላችሁ እንዴ ከእናቶች መቀነት በሚወጣ ብር ሴት እህቶቻችን ወደ አረብ ሀገር የምልኩት? ከዛ አንተ እዚህ ውስኪ እንጠጣለ፣ መኪናን ትነዳል። የእነሱ ጭንቀት ምንም አይሰማ አይሰማ። ስራዬን ነው የሰራሁት። በትክክለኛ መንገድ ነው ስራዬን የሰራሁት። የምትጠይቁ ነገር ካለ ህጋዊ በሆነ መንገድ ጠይቁ። ጆ ፈቀድልኝ፣ ነን በዚህ ፌሮ አናቱን ብየደገናት ነው። ፈቀድልኝ አንዴ። ረፍቼኩ ቺኳት በልኝ፣ እንደ ቺኳት በልኝ፣ ቺኳት በልኝ። ህገ ኤጀንሲዎች ናቸው አይደለ? ከእናቶች በሚወጣ ብር አንተ እዚህ ውስኪ እንጠጣል፣ መኪናን ትነዳል፣ ትንደላቀቃል አይደል? ልጇ በአረብ ሀገር ስቃያን ስቃያውን ትበላለች። ስንቱ ስደተኛ ተስፋ አድርጎ ሄዶ እዛ ተስፋው ሲጨልምበት ወደዚህ ይመለሳል። እናንተ ከዛ ፊት ትነሱታላችሁ አይደለ? ወገን በወገኑ ላይ እንዴት እንዴት ይጨክናል። አረ እንዲሁ እንዲሁ ፈቀድልኝ፣ እንዲሁ ከዚህ ስሜት አታውጠኝ። እንጌላቱን ብዬ ልገላል። ምንድን ነው ከኔ የምትፈልጉት? እኔ የምፈልገው የኔዋን ሀገሪ ነው ፈልገው። ሀገሪን የታባን ያረካ ንገረኝ፣ ንገረኝ። አላወኳት። ጭራሽ ጭራሽ አላወኳትም። የታባክ እንዳረካት አሁን ትናገራለህ? አሁን ሀገሪን አታውቃት አታውቃትም? ስማ እችን የው አታውቃትም? እችን ሚስኪን ሴት አታውቃትም? ንገረኝ ንገረኝ። እሺ እናገራለሁ፣ ግን ሙሉ መረጃው የሚያውቀው አህመድ የሚባል ሳውዲ የሚኖር የስራ ባልደረባችን ነው። ሻሁን ሀገሬን የት እንዳደረሳችኋት ደውልነት። ስልኩን ተናገር። في مشكل احمد باباري انت باباري يا راعي ما فتحت قلب قبره ولا نغير يالو ايه في رو انا تلاي لو يمسببرو لك هيسبرني ايش تناغر باباري يا راعي باباري احمد شجر تفطروال هاجرين يفلقوا سوتش ياسجنقني نو شجر تفطروال احمد اتليش متتبي كله نغير بلا حسبكوت منغير ني تفطرو من اباك لو متطورو هاجري سرا ما دلش دنا دلش ماغري بتام شجر استن يالوت هاجرين تولو لاكلني احمد ገንዘብ ከኔ በልጣል ኪሳራውን እንሸፍናለሁ። ሀገሬን ቶሎ ብለህ ላክልኝ። ኸይሸት ወላ ማይሸት ማትፍሩክ መይብስ ኪስራው አትረስናንቅ ብታት ነው። ምን አለ ምን አለ? ከሁለት ሰዓት በኋላ ባለው በረራ ሀገሬ ኢትዮጵያ ትገባል። ይስ ይስ
ስማ፣ ውሸትህን ይሁንና ግን ማለት ነው አንለቅም። ሻውን ልቀቁት። የደለህ ነው እባክህ። እንዳንተ አይነት ጨካኝ ነው ዝም ብለን ብንለቅስ እግዚአብሔርስ ዝም ይለናል? ዝም ይለናል ወይ? ስማ፣ አንተ እሱ እዚህ ጠብቀው፣ እኔ እሷን ሂጅ ኤርፖርት ጠብቃታል። ግን የለም፣ አንተ ከዛ እስክትመጣ እኔ ቁጭ አድርጌ እንከባከብልሃለሁ። ምን አማን፣ አሁን በዚህ ሰዓት ብድር ይጠየቃል? እንዱ የለመደ ሰው ሳይተውህም ብር ይጠየቃል አሁን በዚህ ሰዓት? ኧረ እባክህ እንዱ ከስሜት አታውጣኝ። እንዱ ተው ተው፣ ከስሜት አታውጣኝ። አሁን በዚህ ሰዓት ብድር ይጠየቃል? ችኮ ይህ አማን ደሞ የያዘህ ነገር እንደ አይለቅህም። ሶስት መጥፎ ነው ይህ ልስቲያ። ስማ፣ እንዳለቀው ጠብቀው። አለቀውም፣ ደህና አድርጌ እንከባከብልሃለሁ። አንተ እሺ፣ አሁን አንተ እናት ወለደች፣ አንተማ ወንድ ትባላለህ። ወንድ ናት። ቀሚስ ለብሰ እንደነሱ ብትሰደድ ነበር የሚሻል። እንደው ተንጠለጠለ እስከ እንባ ይመስል ድረስ ምቾት የሚሰጠውን ማስያዣ አበበ። ይህ ምን አባቱ ነው የሚያፈጥብኝ? እንዴት አባቱ ነው የሚያፈጥብ? ደግሞ እንዴት ነው የሚያስፈራው? ይህ አሁን ቢፈታ እኔን ይምረኛል? አይምረኝም። ደግሞ እኮ ሲያዩት አጋጭ እንጂ ታጋጭ አይመስልም። አይ ትንሽ ማ እንዲንበጨበጭ ጮክ ብዬ ማናገር አለ ትንሽ ልጩህበት። አሁን እንደሱ ነው የሚሻለው። ዙር ወደዛ፣ ዙር ሚን ያፍጠታኛል። ወደዛ ዙር አተኝ። ከዚህ ፎቅ ላይ ነው ማንከባለል። አተኝ። ዙር ወደዛ፣ ዙር ዙር ብያ። እናንተ የቃላት አጠቃቀም የትክክል አይደለም እንዴ? ከማንከባልልህ ይልቅ መፈጠፍጠህ ይሻላል። ዲያ ደግሞ ለታጋጅ ይህን ያህል ፊት መስጠት ለምን? ተነስቼ በጥፊ አልጎልጉሎ። እንዴት የሰው ልጅ ፌሮ ይዞ በጥፊ ይመታል? ይህም ደግሞ ነውር ነው። አንተ ዙር ይህንን ጉልጉይ እንዳለጠ ማን እሱ ከዛ እስኪመጣ እኔ ገላ ጭንቅ ውስጥ ነበር። የቀን ይቀጠቅጥኝ ነበር።
አንድ እንኳን ዝቀንም ዘመን ይሰጣል ነበር። እናት አሁን አገርሽ ነው ያለሽ። በቃ አሁን ደህና እሺ እሺ ያለሁልሽ። ሊንበረከኩላት የምትገባ ሴት ስላለሽ የኔን ታገቢኛለሽ። የሩቅ ለሩቅ ፍቅር የማይቻል ነገር ብታምኝም ባታምኝም ወፈፍ አርጎኝ ነበር። መደንዘዝ አብዝቼ ከሰው አልጠጣ ነበረ ምናፍቀት በጣ ያይና ይንሽል አትል ከጎኔ ዛሬ ነው ከናች። ሄሎ ሄሎ ቺኮ። አረ ሰውዬው እያፈጠጠብኝ ነው። እንደው ምን ላርገው? ታዲያ እኔ ጋር ለምን ትደውላል? ብዙ ፍት የተራቡ ሰዎች አሉ። ወደ ግቦ ተውሰዱ። እቺ ይሄ ሀሳብን ቤት እስካሁን ወደ አይምሮ ያልመጣልኝ ጥሩ ሀሳብ። ሄሎ፣ እኔ የምልህ ሀገሬ እንዴት ነች? እኔ ጋር ነው ያለችው። ወይ ታዲያ እኔ እዚህ ምን እሰራለሁ? ምን ቀረብ እዚህ ቆያለሁ? እኔ እኮ አንተንም እህን በምረት ይፈቱ ይሆናል። ኧረ ይህ ትበላለህ። ደስ ይላል ደስ ይላል፣ እንኳን ዛሬ አየሁሽ። ለአመታት ናፍቄ በአካል አገኘው። ደስ ይላል ደስ ይላል፣ እንኳን ተገናኘ፣ እንኳንም አልቀረ እንደተለያየ። ደስ ይላል ደስ ይላል።